ሰላም ውዲያ ሀፍታ ሚዲያ ተከታታዮቻችን ተከድኖ የብሰሌ የተባለው የጠቅላይ ሚኒስትር አብይ አህመድ የአሜሪካ ጉዞ አስመራና ጎንደር ላይ ፈነዳ በሚል የሾለከችው ጉድ ዛሬ ከኢትዮጵያ ሰማይ ስር ከፍ ብላ እየተሰማች ነው አንቶኒዮ ብሊንከን በኤርትራና አማራ ኃይሎች ላይ አደገኛ ነገር መጠንሰሳቸውን አደባባይ ሲያሰጡት ነው አራት ኪሎ ምንሸተተ ሲባል አደገኛ ነገር የተገኘው ለኤርትራ ጦር ክብር እንጂ ፊት መንሳት አይገባም የሚለው ደግሞ አራት ኪሎ ላይ ከፍ ብሎ እየተሰማ ነው አንገት ለአንገት የሚያስተናነቀ ይመስላል ወዲህ ህዋት ዳግመ ባድመ ጦርነትን ለማስነሳት ደፋ ቀና ሲል ወዲያ ነገር ጠማቂዋ አሜሪካም በሚሊዮን ዶላር ያጠመቀችው የኢትዮጵያ መንግስትን እንደ ባላ የተወጠረ ይመስላል የኢትዮጵያና የአሜሪካ ግንኙነት በሶስት ቀኑ የጠቅላይ ሚኒስትሩ ቆይታ በወጌሻ ወደ መጠገን እያመራ መሆኑ ቢመላከትም ከፊቱ ግን ከኤርትራና ና አማራ ኃይሎች ጋር በተያዘ የሚደቀንበት ፈተና እንዲያው ቀላል ፈተና አይደለም ራስ ዳሽን ተራራ የማይገፋ ነው በሚል ጠቅላዩ አራት ኪሎን ከረገጡ ሰዓት አንስቶ ትልቅ መነጋገሪያ አጀንዳ ሆኗል አራት ኪሎ ሰማይ ስር አደገኛ ነገሮች እየተሰሙ ነው ምንድናቸው ናቸው ሹክሹክ ምናለ የሚለውን ይዘነዋል እና ምን ተሻለ ከአራት ኪሎ ጓዳስ ምን ተገኘ የሚለውን ከጠቅላይ ሚኒስትር አብይ አህመድ መናገሿ አራት ኪሎ ተነስተን በጎንደር አሰብን ተሻግረን አስመራ ጓዳ ያለውን ጨምረን ጨዋ ኩልል ያለመረጃን በፈር ፍርጅ በፈርጁ ሰድረን የምነግራችሁ ሆናል አብራችሁን ሆኖ ሰናይ ቆይታ ከሰሞኑ በዋሽንግተን የተደረገው የአሜሪካ አፍሪቃ ጉባኤ እቅድና ተሳታፊዎቹ ይፋ የሆነው ኮራት በፊት ነበር በወቅቱ ደግሞ ኢትዮጵያ ከህዋት ጋር የህልና ትንቅንቅ ላይ የምትገኝበት ወሳኝ የሆነው የሞት ሽረት ወቅት ላይ ነበርን በዚህም ለቀድሞ የኢትዮጵያ በዚህም ለቀድሞ የኢትዮጵያ ዘዋሪው መንግስት ህዋት ስስልብ ያለው የአሜሪካ መንግስትና የባይደን አስተዳደር ኢትዮጵያና ኤርትራን በሰብዊ መብጥሰት በመክሰስ መሪዎቹ ወደ ብዛት እንዳይሉ ማለቷ የሚታወስ ነው ይህን ተከትሎ ኢትዮጵያ በዋሽንግተኑ ጉባኤ እንደማትሳተፍ ነበር የሚታወቀው ሆኖም አሜሪካ እጇንም እግሯንም ማስረዝማ በገባችበትና በስምምነቱም ደስተኛ በሆነችበት የደቡብ አፍሪቃው የፌዴራል መንግስቱና የህወት ድርድር ምክንያት ኢትዮጵያ በጉባኤው እንድትካፈል ያረፈደ ግብዣ ሊቀርብላት ችሏል ነው የተባለው በጠቅላይ ሚኒስትር አብይ አህመድ መሪነትም ወደ ዋሽንግተን ያቀናውሉ ሎኮ በርካታ የጎንዮች ስብሰባዎችን ማድረግ ችሎ ተመልሷል አፈር ከድሜ ማብላት ብቻ ሳይሆን እንጦሮጦ ሳናስገባው አንመለስም ተብሎ የጸረ ማጥቃት ዘመቻ የተጀመረበት ህዋትም የራስሽን ወጥ አማሴ ስለኛ አያገባሽን በተባለችው ና አያሌ ተቃውሞ ሰልፍ በተወጣባት አሜሪካ ከሞት አፋፍ እንዲተርፍ የሆነበት መንገድ ደግሞ ዋሽንግተንን በማስደሰቱ ኢትዮጵያ እንደ ምስጋና የውናት ዘንድም ለአሜሪካ አፍሪካ ጉባኤ ተጠራች ቸው በዚህ መነሻነት እንደሆነ የብዙዎች እምነት ሆኗል ዞሮ ዞሮ የአፍሪካ ተወካይ የመላው ጥቁር ህዝብ የነፃነት ምሳሌ የሆነችው ኢትዮጵያ በጉባኤው መሳተፏ ከዲፕሎማሲ አንጻር ከፍተኛ ጥቅም የሚያስገኝ ነው ጥያቄው የኢትዮጵያ ልዑክ መድረኩን ለነገ የሚበጅ ስራ ከውኖ የዲፕሎማሲ ትርፋ አግኝቶ መጥቶበት ይሆን ወይ የሚለው ሆኗል በገንዘብ በኩልም እንኳን አሜሪካ ለአፍሪካ የተለያዩ የምጣኔ ሀብትና የአየር ንብረት ለውጥ ጫና መቋቋሚያ ስራዎችን በሚል ይፋ ያደረገችው ረብጣ ዶላር ደግሞ ኢትዮጵያም የራሷን ድርሻ ስለምትወስድበት በጎ ግንኙነትን መመለስ መቻሉ ጥሩ ነው የሆነ ሆኖ የኢትዮጵያና የአሜሪካ ግንኙነት ስብራት ሙሉ በሙሉ ተጠግኗል ግን አይባልም ምክንያቱም የኤርትራ ሰራዊት ከትግራይ ክልል መውጣት የሚለው ከዋ ትኩል በደቡብ አፍሪካው ላይ በታዛቢነት ስም አደራዳሪ ምናልባትም ደግሞ ውሳኔ ሰጪ አይነት ሚና የተጫወተችው አሜሪካ ትጠብቀዋለች ስለሆነም ኢትዮጵያ ለአሜሪካ ስትል ሳይሆን ለራሷ ዘላቂ ክብርና አንድነት ብላ ግዛቷን ማስጠበቅ መቻል አለባት ይህ ሲሆን ግን የሩቋን አሜሪካ ብቻ አስቀድሞ ጎረቤት ኤርትራን በሚያሳጣ መልኩ ሳይሆን ኤርትራ ወደ ጦርነቱ የገባችበትን ከዋት በኩል የሚሰነዘርባትን የደህንነት ስጋት በሚያስቀር መልኮ የኢትዮጵያ ድንበር ላይም ሆነ ማል ትግራይ ውስጥ በላይነትን ባስከበረ መልኮ ጸጥታን መቆጣጠር ይጠበቅባታል ሆኗል ይህንን ለኤርትራ ስጋት የሆነ የህዋት መሻት በዘላቂነት አክስሞ ኤርትራን እንደ ጥሩ ጎረቤት ብቻ ሳይሆን እንደ ችግር ወቅት ደራሽ ክብር በሰጠ መልኩ ሰራዊቷን ወደ ራሷ ግዛት እንድትመልስም በክብር መሸኘት ነው እንጂ የሚገባው ከኤርትራ ጋር እንካ ውስጥ ከገባን ግን ነገሮች እንደሚበላሹኔ ተጠቀሰው ተጠቀሰው የአሜሪካ ዋና ላማም የሆነውና ሌላው ከአማራ ኃይሎች ጋር የተያዘ ነው ህወሃት ዛሬም የአማራ ታጣቂዎች ላይ ከትግራይ አልወጡም የሚለው ወልቀ ጠገዴና ጠለምተ እንደ ትግራይ አካል እያሰበ ነው ይህ ደግሞ ፋይሎ የተዘጋ ይመስላል እነዚህ ለ ዓመታት የግብፅ ዋን የተጎነጩና የማንነት ጥያቄያቸው በጫናም ውስጥ ሆነው ከማቅረብ ያልቦዘኑት አካባቢዎችን ዳግሞ ለትግራይ ክልል ለማካለል መሞከር የስተቶች ሁሎ አናት ይሆናልና ከፍተኛ ቁርጠኝነትንም ይጠይቃል ስለሆነም የጠቅላይ ሚኒስትር አብይ አምር መንግስት ለዘላቂ ኢትዮጵያ አንድነት ሴል በሀገራዊ ምክክር ኮሚሽኑ ቀጣይ ውይይት ላይ አጠቃላይ ፌዴራሊዝሙንና የክልል ሎችን አወቃቀር እስኪ ቃኘውና ልባት እስኪ ድረስም እነዚህ ቦታዎችን ለአፍታም ቢሆን ወደ ትግራይ ስለመመለስ ማሰብ የለበትም ብሏል ምክንያቱም እነ ውመራ ወደ ትግራይ ተመለሱ ማለትም የእርስ በርስ ጦርነት መቀስቀስ ብቻ ሳይሆን በንጋት ወዋትን ተነስተ በልቦ ውመራ በኩል ከሱዳን ጋር ስለምትገናኝ የዘመናት የሆነውን ትግራይን በመገንጠል አርካ እንደማለት ነው ይህ አይነት አደጋ ደግሞ ለዲፕሎማሲም ሆነ ለየትኛውም አይነት ወዳጅነት ተብሎ ድርድር ውስጥ የሚገባ አይደለም ስለሆነም ዲፕሎማሲያችን የሚሆን እርምጃችን ወይ ውሳኔያችን ሁሉ የአገርን አንድነት ያስቀደመ መሆን ግድ የተባለው መጨረሻው ምን ይሆናል የሚለው ብዙዎችን እያነጋገረ ነው እኛ ኢትዮጵያውያን በነጻነታችን የማንደራደር ኩሩ ህዝቦች መሆናችን ሳይረሳ ግን ደግሞ እንደ ምጣኔ ሀብት ደህንነታችን እንደ አሜሪካ ያሉ ተጠቃሽ ደጓሚዎቻችን አይናችሁን ላፈር ልንላቸው አንችልም ነገሩ በጦርነቱ ወቅት ላይ የነበረው የዲፕሎማት ስራችንም በተወሰነ መልኩ ይህንን እውነት እየካደ ሆኖ ነበር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ህወሀት አማራና አፋርን በስፋት መውረርና ማውደን በጀመረበት ሐምሌ 2013 ዓ.ም. ላይ ስለ ኢትዮጵያና አሜሪካ ግንኙነት በተመለከተ አንድ አተታን በመንግስታዊው ኢትዮጵያን ሄራልድ ኤዲተርስ ኖት ላይ ጽፈው ነበር ዘዌይ ፎርዋርድ ቱ ኢትዮጵያን ዩኤስ ሪሌሽን ኮላቦሬሽን ኦር ኮንፍሮንቴሽን በሚል ጽሑፋቸው ላይ የአሜሪካና የኢትዮጵያን ግንኙነት ክፍለ ዘመናት የዘለቀ ግንኙነት በመዳሰስም ለምጣኔ ሀብት ድጋፉ በኩል ላይ እንዲሁም ደግሞ በፀረ ሽብርተኝነት ውጊያ በኩል የአሜሪካን አጋርነት ትልቅ ትልቅ ቦታ ታይቶ ነበር ሆኖም ቀጤ ግንኙነታችን ትብብር ወይንስ ደግሞ ልትሚያ ነው አሊያም ደግሞ ፍትጋ የሚያስፈልገው ሲሉ ይጠይቁና ለሁሉም የሚበጀው በጋራ መከባበርና ለጋራ ጥቅም መተሳሰብ እንደሆነ ያነሱታል ለገጠማቸው ለትሚያ ዋነኛ ምክንያቱ ደግሞ ኢትዮጵያ ከመካከለኛው ምስራቅና ሩቅ ምስራቅ አገራት ጋር አዳዲስ ትብብሮችን መጀመሯ እንደሆነ ነው አቶ ደመቀ መኮንን የሚያምኑትም የደቡብ ደቡብ ትብብሮ አሜሪካን አላስደሰተም ነው ነገሩ በዋናነት ደግሞ ኢትዮጵያ እንደ ቻይና ና ሩሲያ እንዲሁም ደግሞ ትሩክ ካሉ የአሜሪካ ባላንጣዎች ጋር የጀመረችው ትብብር ሁሉንም እኔ ልጠቅልለው ና ልወስን በሚለው ልማዳዊ ስሪት እንዲካሄድ የሚፈለገው የአሜሪካ ፍላጎት ተጻራሪ ሆኖ መገኘቱ እንደሆነ ነው የሚያሰምሩበትም ግን ኢትዮጵያ ካከበራት ጋር ተከባብራ መኖር እንጂ በታዛዥና ሎሌነት ስሜት ከየትኛውም አገር ጋር ግንኙነት እንዲኖራት አትሻም የሚል ሳብ ምክትል ጠቅላይ ሚኒስትሩ በጽሁፋቸው ጠቁመዋል ጥያቄው ግን በኢትዮጵያ በኩል ባላት ጠንካራ ትብብር መላ አፍሪካን ወደ መቆጣጠሩ ና የቀደመ በሀጉሪቱ የነበራትን የበላይነትን በነጨቀቻት ቻይና ክፉኛ የተበሳጨችው ጠላቴ ከምትለው ሩሲያ ጋር በፍቅር በከነፈችው ኢትዮጵያ ቂም ለያዘችው ዋሽንግተን የነበረ ምላሽ ግን ምን መልክ ነበር የሚለው ከዲፕሎማሲ ምጭምር ትርፍና ኪሳራውን ያሰላ ነበር ወይ የሚለው ነበር አሜሪካ ላቴና የአፍሪካ ቀንድ ዋነኛ በጥባጭ ከምትላት የኢሳያስ አፈወርቂ ኤርትራ ጋር በአንድ ግንባር ሆነው ህወሀትን መግጠማቸው ደግሞ በህግ ዘንድ በተለይም ደግሞ ሁለቱም ወገን ኢትዮጵያና ኤርትራ ማለት ነው በህወሀት በግድ ተጎትቶ ጦርነት ውስጥ መግባታቸው ነው ሆኖም የህግ አስተማሪ ሆና ህግ ለምትጥሰው አሜሪካ እውነቱ ባይጠፋትም ሀቁን የማስረዳቱ ሂደት ግን በምን መልኩ ነበር የተከወነ የሚለው እንዲሁ ቢጤን በርካታ ክፍተት የነበረው መሆኑን ከአሜሪካ አፍቃሪ ዋትነት ጋር ተዳምሮ ኢትዮጵያንን ዋጋ አስከፍሏል ህዋት መንግስ በነበረበት ወቅት ላይ በብድር ስም ወስዶ መልሶ ወደ ውጭ አሸሸው 27 ቢሊዮን ዶላር በላይ ገንዘብም ለኢትዮጵያ እዳ ቢሆንም ህዋት ግን በረብጣ ዶላር በርካታ ደላሎችን ገዝቶበታል ባለስልጣናትንም እይታቸውን እንዲያንሻፍፎ አድርጎበታል የገንዘብ ኃይል እውነትን እስከ መካድ እንደሚያደርስም በደንብ አስመስክሮበታል አስመስክሮበታል ብቻ ሳይሆን በደና ቀን በዓለም አቀፍ ተቋማት ውስጥም በሰገሰጋቸው እንደነ ቴድሮስ አዳኖም ባሉ አመራሮቹ እየታገዘ በውሸትም ቢሆን እውነት የያዘችውን ኢትዮጵያን በዲፕሎማሲ መድረክ ላይ በዝረራ አሸንፏልም የሚሉ አልጠፉም ኢትዮጵያ በታሪክ እንዳስመዘገበችው ሁሉ ዛሬም ጦርነቱ በውጊያ አሸንፋ በተመሳሳይ ታሪኳን በዲፕሎማሲ ተሸንፋበታለችን የተባለው ለኢትዮጵያ በጦርነት አሸንፎ በዲፕሎማሲ መሸነፍ ደግሞ ከትልቁ የአድዋ ድል ጀምሮ ያለ ራሱን በየጊዜው የሚደግም ታሪክ ነው በተለይ በትግራይ ጦርነት ወቅት ላይ ኢትዮጵያ እውነቱ የታወቀ ለምን እካዳለው በሚል የቅንሳቤ አቋም እየተበሳጨች ጭምር የሰራቸው እለ የተሞላበት ዲፕሎማሲ ዘተቶች ዋጋ አስከፍሎናል የሚሉ አልጠፉም። አሜሪካ በመሪዎቿ ላይ ማቀብ ጥላለች እርዳታን አግዳለች ምንም እንኳን በእነ ና ቻይና በመሰሉ ቋሚ መቀመጫ ባላቸው ወዳጅ ሀገራት እርዳታ ብንሻገረው በጸጥታው ምክር ቤት በኩልም ጣልቃ ለመግባት እና ለመዋጋት ምጭምር ከፍተኛ ጥረትም አድርጋለች ይህ ብቻ አይደለም የምጣኔ ሀብት ማበረታቻ የሆነው አጉዋ ለፖለቲካ ጥቅም በመዋልም ሰብዊ መብት እንደ ቅድመ ሁኔታ በማንሳትም ኢትዮጵያን ከመድረኩ በመሰረዝም የሚሊዮኖችን ጉሮሮ ዘግታለች ይችው አሜሪካ የሰሞኑን የአሜሪካ አፍሪካ ጉባኤም ውጤቱ በየአመቱ ጥር ላይ ከሚታደሰው የአገዋ ተጠቃሚነት ሀገራት ዝርዝር አንጻር አይተን የምንመዝን ይሆናል ምክንያቱም መድረኩን የዓለም ባንክና ዓለም አቀፍ የገንዘብ ድርጅት ኃላፊዎችን በተናጠል ማውራትን ጨምሮ ለበርካታ የሁለትዮሽ ግንኙነት መምከሪያነት የተጠቀሙበት ጠቅላይ ሚኒስትር አበይ ከባይደን ጋር በተናጠል እንዲመክሩ እድሉ ባይሰጣቸውም በተለያዩ ማሳመኛ ስልቶች ተጠቅመው ሀገራቸውን በመጪው ጥር ወደ አጓ ጠቃሚነት መድረክ ለመመለስም ይጠቅማቸዋል ነው የተባለው ይሆን የግላቸው ዲፕሎማሲ አቅም የሚለካው በእንዲሁ ያሉ ጉዳዮች ነው ከዚህ ባለ ግን እነሽ መልስ አብዲሳ የሚቀርብን የነቀዘ ስንዲያቸው ነው በሚለው ለዲፕሎማሲ የራስ ምታት በሚሆን ንግግር አገር ወዳድ ተራውዝ ብም ስትነካበት ተበሳጭቶ አደባባይ በወጣበት አሜሪካን ሲሰድ ብሎ እንዳደረው የተቀናጀ ፕሮፖጋንዳና የሚዲያ ስልትን ባለመከተላቸው የሻከረ ግንኙነቱን የበለጠ ሲያሰፋው እንደነበረው አካሄድ መቀጠሎ ብዙም አያዋጣም ሆኗል ምክንያቱም አሜሪካ ወደርንም ጠላንም የዓለም ሀያል እንደመ መሆኗ በቀጥታም ሆነ በተዘዋሪ መንገድ ልትጎዳን እንደምትችል ግልጽ ነው ደድነታችን ከትልልቅ ዓለም አቀፍ ተቋማት ጋር ብድር እንድናገኝ አድርጋለች ራሷም የምታግዘን በርካታ ሚሊዮን ዶላሮችንም አብድራለች ነው የተባለው ከምንም በላይ አገራት ብሔራዊ ጥቅም ከሚሏቸው ቀያይ መስመሮች በመለስ ባሉ ጉዳዮች ላይ ግን በሰጥቶ መቀበል መረ የተጓዝ ወዳጅ ማብዛትና ጠላትን መቀነስ ላይ መስራት ከዲፕሎማሲ ሃሁሊማር ሊማር የተባለው ኢትዮጵያም ጥቅሟን ማስላት የሚገባት ከዚያ አንጻር ነው ዲፕሎማቶች የናቹ ብላይ መደበቻቸው ፖለቲከኞችን በስራቸው እንዲቀጥሉ ተደርገው የነበሩ የቀድሞ የህወሀት ስርዓት ታማኝ አገርጊያዎች ጭምር በጦርነቱ ወቅት ላይ ለሀገርና ህዝብ የሚለው መዝኖ ለነገ መታረም ከጠቅላይ ሚኒስትር አብይ አህመድ መንግስት የሚጠበቅበት ሌላ የቤት ስራ ሁኗል ሀገር ወክሎኛል ያላቸው ሰዎች ለጠላት ካበረ ችግር አለ ማለት ነው ነገሩ ቀጣይ የዲፕሎማሲ ስራ ሀገራችንም ከዲፕሎማቶች ሹመት ጀምሮ የፖለቲካ ታማኝነትና ዘርን ሳይሆን ብቃትን ያስቀደመ መሆን ይገባዋል ከአሜሪካ ጋር የሚኖረን ግንኙነትም እንደ ብራዚል ወይም ዩራጋይ ካሉ ሀገራት እኩል በቀላል የሚታይ መሆን የለበትም በአሜሪካ በትንሾ 600 ሺህ ኢትዮጵያውያን ዲያስፖራዎች እንደሚገኙ የአሜሪካ መንግስት መረጃ ይጠቁማል ይህን ስናስብ ደግሞ 600 በታች በታችዝ ያላቸው ሀገራት እንዳሉም ማስታወስ ማሰብ አለብን ምክንያቱ ምክንያቱም ይህ ግዙፍ ቁጥር በፐብሊክ ዲፕሎማሲ በኩል በወጉ ከታገዘ ተአምር መፍጠር የሚችል ነው ና ይገባል ሲጠቃለል ግን ከትግራዩ ጦርነት ጋር በተያዘ አሜሪካ በኢትዮጵያ ና ኤርትራ መሪዎች ላይ የጫነችው ማዕቀብ አላልታ ኢትዮጵያን ወደ ቀደመ በጎ የግንኙነት መድረክ የጋበዘችው ለኢትዮጵያ ስባ ሳይሆን በምስራቅ አፍሪቃ የሚባል በአፍሪካ ቀንድ ላይ አሊያም ደግሞ ኢትዮጵያ የአፍሪካ መዲና እንደመሆኗ አሜሪካ የራሷን ብሔራዊ ጥቅም አስልታ ነው ኢትዮጵያም አይነ ሽላፈር አንቺ የለየልሽ ጥላቴ ስትል የነበረችውን ረስታ በባይደን ጥሪ ወደ አሜሪካ ጉባኤ ኳተነች ለዋሽንግተን ክብር ሳይሆን በጎ ግንኙነት ብትመልስ የምታተርፈው ጥቅም አስቀድማ ነው ዲፕሎማሲያም ይሆን የአገራት ግንኙነት መረ ይኸው ነው ለጋራ ጥቅም ሲባል በጋራ መከባበር እየተጣሉም ቢሆን አብሮ ለመዝለቅ መሞከር ነውና ነገሩ ጠቅላይ ሚኒስትር ሶስት ቀን ቆይተውባት የመጡት የሜሪኳ ጉዞ በርካታ ነገሮች የተመዘዘባት ነው አንዱ የሆነውን የኤርትራና የአማራዎች ላይ ተነሰውን ጥያቄ እንዲነገር ናችሁ አንድ አፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ስራ ይሰውርልን በደና ቆዩን ጤና ይስጥልኝ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያደርጎን እናመሰግናለን አንድ አፍታ ሚዲያ